ተወልጄ ያደኩበት ሀገር ጎጃም ነው። አሁን ያው አዲስ አበባ ከመጣሁ አመት ሆኖኛል። ያው ሙዚቃ ከልጅነቴ እወዳለሁ። ምክንያቱም ትምህርት ቤት ምናምን እየተማርኩ እያለሁ በቃ ልቤ ያለ ወደ ሙዚቃ ነው። አሸንፋለሁ ብዬ ገምታለሁ። እኔ ባላሸንፍም እንኳን በቃ ሞክሬ ደካማ ጎኔን ወደፊት አስተካክላለሁ ብዬ አስባለሁ። ከስራ ምላሽ ያው ማታ ማታ በቃ ክራይ ምናምን እየከፈልኩ ነው። ያው ዞሪያ ላይ ናት። ለዛም ብዬ በቃ ማታ ማታ ለማመዳለሁ። አደር ዳማማያ ሰፋፈ ጌቲ ወርቁ አንዷላ ዋካል አማማያ አይደማማይ ዋካል አማማያ ነው አደማማይ ዋካል አማማያ ደማማይ ዋካል አማማያ ደማማይ ቆርቆር ኦብራጅም ደማማይ መስኮት ኦበግራ ደማማይ አይነጋገርም ከአረባ ሰው ጋር ደማይ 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 እሰይ አገር የሎ ያገር ያገር ያ እሰይ አገር የሎ ያገር ያ ተዛልለሽ ሞ ያኛ ነጋገር ያ ደማይ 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 ደምየ ደምየ ደምየን ደምየ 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 ደምየን ደምየ ቀረበው አንዳንድ እኛንም እያየን በቃ ላለማየት እየሞከርክ ነው የሚመስለው። እና አትፍራን፣ እኛን በቃ በራስህ ተማምነ በደንብ አድርገህ ከእኛ ጋር ጨዋታው ከእኛ ጋር እንዲሆን እና አንዳንድ ጊዜ ደግሞ ቃናም የሚወጣና የሚገባበት ነገር ነበረ። እሱንም ትንሽ ብቴ ጥሩ ነው ብዬ አስባለሁ። እኔም የጎጃም ዘፈን ነኝ። ጥሩ ነው። ያው ጎጃም ዘፈን ነው፣ ባህላዊ ዘፈን ነው። ጥሩ ነው አገላለጽ። ድምፅ ትንሽ ያው እንዳሉት ፍራቻ አለ። ስታይ ደግሞ ያው ልክ ሰዎችን እያየህ እጅህንም አመታትህ ጊዜም ጥሩ ነው። ያ የአገር ቤቱ ድምፅ እንዳለ አለ፣ ጥሩ ነው። ከዛ በተሻለ ደግሞ ልብህን ሰፋ አድርገህ ደረትህን ገለጥ አድርገህ አይንህን ወደ ሰዎች እያየህ በደንብ አድርገህ እጅህንም እያረከው እንዳገርም አለ ልክ እዛ እንደ ድግሱ ጥሩ ነው። ደስ ይለኛል። ግን ትንሽ ይፍረህ ትመስላለህ። ሌላ ጊዜ አትፈራሽ እና ለውድድሩ ብቁ ነህ እና የሚቀጥለው ዙር ላይ እንገናኛለን። ለዚህ እናመሰግናለን ሰፈፈ።